ዛሬ ከዚህ ወደዚህ አሁንም ወደዚህ ወደ ፈለግነው እንዴት በቀላሉ እንደምንቀይር አሳያችኋለሁ። ተከታተሉ። የጌትነት ተሾመ እባላለሁ። አብራችሁን ቆዩ። ይሄንን ለማድረግ 3 ነገሮች ያስፈልጉናል። እሱም የመጀመሪያው ምንድነው? የምንቀርጽበት ካሜራ ያስፈልገናል። ፕሮፌሽናል ሊሆን ይችላል፣ ስልካችሁም ሊሆን ይችላል። ሁለተኛው ምንድነው? ትራይፖድ ያስፈልገናል። ካሜራችንን የምናስቀምጥበት። ትራይፖድ ከሌላችሁ ስተዲ የሆነ ቦታ ካሜራው መንቀሳቀስ የለበትም። ሶስተኛው ላይት ያስፈልገናል። ቆንጆ ላይት መግዛት ካልቻላችሁ መስኮት ፊት ለፊት ተቀምጣችሁ ሶፍት አድርጋችሁ እሱን መስራት ትችላላችሁ፣ መቅረጽ ትችላላችሁ። እነዚህን 3 ነገሮች ካሟላችሁ በኋላ አራተኛ ነገር ያስፈልገናል። እሱ ምንድነው? የምንቀርጸውን ቪዲዮ ኤዲት የምናደርግበት ሶፍትዌር ነው። ፍሪ ነፃ ሶፍትዌር አለ ካፕከት የሚባል። በሱ ሶፍትዌር ተጠቅመን ነው እነዚህን ቪዲዮዎች ኤዲት የምናደርጋቸው ማለት ነው። ኤዲት የምናደርግበት መንገድ ደግሞ 3 አይነት መንገድ ነው። የመጀመሪያው አርቲፊሻል ኢንተለጀንት AI የምንለው ይሆናል። ሁለተኛው ደግሞ ከት አውት፣ ይህንን የራሳችሁን ሰውነት ከት አውት አድርጋችሁ አሳያችኋለሁ እሱንም። ሶስተኛው ምንድነው? ግሪን ስክሪን። እንደምታየው ግሪን ስክሪን ነው ከኋላ ያለው። ዛሬ ሁለቱን አሳያችኋለሁ፣ ከት አውት እና ግሪን ስክሪኑ ማለት ነው። እንቀጥል። መጀመሪያ ጉግል እንገባና ካፕከት ኢንስቶል እናደርጋለን። ሰርች እናደርጋና ኢንስቶል እናደርጋለን። ነፃ ነው፣ ምንም አይነት ክፍያ የለውም። እኔ ኢንስቶል አድርጌያለሁኝ። ከዛ ፍሪ ፒክ ዌብሳይት እንገባለን። እዛ ላይ ምንድነው ባክግራውንዱን የምንጠቀመው ባክግራውንድ፣ ከዛ ላይ ነው ዳውንሎድ የምናደርገው። እዛ ላይ ከገባችሁ በኋላ AI ኢሜጅ የሚል አለ፣ እሱን ትነካላችሁ። ከዛ ባክግራውንድ ዳውንሎድ ከዛ ላይ ማድረግ ትችላላችሁ ማለት ነው። ለምሳሌ እኔ ሞደርን ኦፊስ የሚለውን ሞደርን ኦፊስ ሰርች አድርጌያለሁ። ከዛ ከዚህ ውስጥ ለእናንተ ይስማማኛል የምትሉትን ትመርጣላችሁ ማለት ነው። ከዛ እኔ ዳውንሎድ ስላደረግኩኝ ቀጥታ ወደ ካፕከት እንሄዳለን ማለት ነው። እሱን ትከፍታላችሁ። ከዛ ኒው ፕሮጀክት የሚል አለ፣ እሱን ትነካላችሁ። ኢምፖርት ዳውንሎድ ያደረጋችሁትን ፋይል እና ሪከርድ ያደረጋችሁትን ቪዲዮ እዚህ ላይ ታስገባላችሁ ማለት ነው። AI ኢሜጅ ስቱዲዮ ሁለቱን እዚህ ጋር ኢምፖርት አደርጋለሁ። ሁለቱም ገብቷል። መጀመሪያ ባክድሮፕ ልታደርጉት ያሰባችሁትን ድራግ ታደርጉትና ታይምላይኑ ላይ ታስቀምጡታላችሁ። ከዛ ቪዲዮውን 5 ሰከንድ ነው የሚሆነው ይሄ ቪዲዮ። ከዛ እዚህ ጋር መጡና ሬሽዮ የሚለው ላይ ሬሽዮ 16:9። ከዛ በኋላ ፍሬማችሁን ታስተካክላላችሁ ማለት ነው። ከዛ እዚህኛው ዊንዶው ላይ ትገቡና ከታውት የሚላለ፣ ከዛ ክሮማኪ አለ። 2 አይነት ቴክኒክ ነው ማሳያችሁ እያለውኝ። የመጀመሪያው ምንድነው? ክሮማኪ ያልኩትኝ ከለር ሰሌክት ታረጉና ከዛ በኋላ እሱን ከታውት ያደርግላችኋል ማለት ነው ሶፍትዌሩ። ክሮማኪ ለፀጉራችሁ ቅርብ የሆነ ወይም ደግሞ ለፊታችሁ ቅርብ የሆነውን ከለር ሰሌክት ታረጉታላችሁ። ከዛ በኋላ እዚህ ጋር ስትሪንግስ ላይ ትመጡና ዙም አድርጋችሁ ስታዩት ይሄን ይመስላል። ሳይዙን ትቀንሱታላችሁ እንደፈለጋችሁ። አሁን ትንሽ ላሳንሰው፣ ሬሽዮ ጋር እኩል አድርገው ድራግ ታደርጉታላችሁ። ፐርፌክት። አሁን ይሄ የምታዩት ስቱዲዮ አርቲፊሻል ኢንተለጀንስ አሁን ቀጥታ ወዴት እንሄዳለን? ከዛ በኋላ አውቶ ከታውት እዚህ ጋር ከታች ያለውን አያችሁት? አውቶ ከታውት የሚለውን ትነኩታላችሁ። ፕሮሰሲንግ እያለ ነው፣ ትንሽ የጊዜ ተሰጥቷላችሁ። ለዛ አውቶ ከታውቱ ክሊን አድርጎታል ማለት ነው። እንደምታዩት ይሄን ይመስላል። አሁን ምንድነው የምናደርገው? ይሄንን ከለር ማች ማድረግ አለብን። ከዛ በፊት ግን ባክግራውንዱን ብለር ማድረግ ስላለብኝ ኢፌክት ፓናል ላይ ትሄዱና ብለር የሚል ትጽፋላችሁ፣ ሰርች ታደርጉታላችሁ። ከዛ
እዚህ ጋር ብለር የሚለውን ድራግ ታደርጉትና ባክግራውንዱ ላይ እንደምታዩት ስትሪንግዙ በጣም ከፍተኛ ስለሆነ እዚህ ጋር ስፔሻል ኢፌክት የሚለው ፓናል ላይ ትሄዱና እንደ ፈለጋችሁት አማውንት ተጨምሩታላችሁ ትቀንሱታላችሁ ማለት ነው። ግን ሪያሊስቲክ እንዲመስል እውነተኛ እንዲመስል ትንሽዬ ብቻ ብለር ታደርጉታላችሁ። እኔ 13 ሰጥቼዋለሁ። በጣም ትንሽ ልቀንስ 10። አሁን የኛ ፎቶ ላይ እንሄዳለን። ከዛ አጀስትመንት እዚህ ጋር እንሄድና አጀስት እናደርገዋለን። ምንድነው ከባክግራውንዱ ጋር ፊታችን እኔ የቀረጽኩት ሮ ነው። ከዛ ከባክግራውንዱ ጋር ፊታችንም መመሳሰል ስላለበት እንትን እናደርጋለን ማለት ነው። መጀመሪያ ብላክ የሚለው ላይ ሄድና ሌላ ምንም የተጠቀምኩት ነገር የለም። የብላኩን ብቻ ነው -10 ያደረኩትኝ። እንደምታዩት ኦልሞስት አንድ አይነት ነው። እስቲ እንየው። ይሄ የምታዩት ስቱዲዮ አርቲፊሻል ኢንተለጀንስ ተጠቅሜ በሁለት አይነት ሜተድ ነው ያሳየኋችሁ። ክሮማኪ ትገባላችሁ። ከዛ በኋላ ከታውት የሚለውን ትነካላችሁ። ቢ ኬርፉል አረንጓዴ ባክድሮፕ ስትጠቀሙ ምንድነው ስፒል እንዳያረግ ሰውነታችሁ ላይ ሞር ከባክግራውንዱ መራቅ አለባችሁ። ይሄን ይመስላል ማለት ነው። ይሄ የምታዩት ስቱዲዮ አርቲፊሻል ኢንተለጀንስ ተጠቅሜ የሰራው። ይሄ ቪዲዮ ጠቃሚ ሆኖ ካገኛችሁት ሰብስክራይብ በማድረግ ቻናሉን ይቀላቀሉ። እንዲሁም በሌላ ቪዲዮ ሙሉ በሙሉ በአርቲፊሻል ኢንተለጀንስ ተጠቅሜ የሰራሁትን ቪዲዮ መጨረሻ ላይ ያሳያችኋለሁኝ። እሱን ይዤላችሁ እንድቀርብ ከፈለጋችሁ ኮመንት ላይ ጻፉልኝ እና ቪዲዮ ሰራላችኋለሁኝ። እኔ ጌትነት ተሾመ። መልካም ጊዜ፣ መልካም ቀን። ቻው። እስካሁን በነበራችሁ ቆይታ ደስተኛ እንደነበራችሁ ተስፋ አደርጋለሁ። በሚቀጥለው በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ።